ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የዓለም አብያተ ክርስቲያናት የሥራ አስፈጻሚ ጉባኤ ከህዳር 2 እስከ 10 ቀን 2014 ዓ.ም በስዊዘርላንድ ጄኔቫ ተካሄደ። ብፁዕ አቡነ አረጋዊ ዶክተር በጉባኤው ላይ ተሳትፈው ተመልሰዋል። መምህር መዝገቡ ጌታቸው ከብፁዕነታቸው ጋር ቆይታ አድርገዋል። እንደ አውሮፓውያን አቆጣጠር በ1948 አምስተርዳም ሆላንድ ምስረታውን ያደረገው የዓለም አብያተ ክርስቲያናት ጉባኤ ዘርፈ ብዙ ሥራዎችን ሲሰራ የቆየ መንፈሳዊ ተቋም ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአፍሪካ ሀገራት ቀዳሚዋ መስራች አባል ሀገር ናት። የዓለም አብያተ ክርስቲያናት ጉባኤ በዘንድሮ ዓመት ከህዳር 2 እስከ ህዳር 10 ቀን 2014 ዓ.ም ድረስ በስዊዘርላንድ ጄኔቭ በተደረገው የሥራ አስፈጻሚ ኮሚቴ ስብሰባ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኦሪንታል አብያተ ክርስቲያናት ተወካይ የሆኑት ብፁዕ አቡነ አረጋዊ ዶክተር፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ የበላይ ኃላፊ፣ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ በጉባኤው ላይ ተሳታፊ ሆነው የተነሳውን እንደዚህ ነገሩን። አብያተ ክርስቲያናት ዙሪያ መፈናቀል፣ የታሪካዊና የቅርስ ቦታዎች በአግባቡ መጠበቅ እንዳለባቸው፣ የጥቃት ሰለባም እንዳይሆኑ እነዚህ ሀሳቦች የዓለም ቅርስ ከመሆናቸውም በላይ ስርዓት አምልኮ ማስፈጸሚያ የተቀደሱ ቦታዎች በመሆናቸው ልዩ ክብርና እንክብካቤ እንደሚያስፈልጋቸው በዚህ ዙሪያ ላይ ተወያይተናል። ስለ ዓለም በመላው ዓለም የሚደርሱ ችግሮች ነው አጀንዳ ሆኖ የሚቀርበው። በየክፍለ ሀገሩ የደረሰውን እያንዳንዱ አብያተ ክርስቲያናት የደረሰበትን የሰላም ቀውስ ያቀርባል። ሁሉም በየራሱ የደረሰበትን ያቀርባል። ያን መሰረት በማድረግ ውይይት ይደረጋል እና የጋራ አቋም ይያዝና የአቋም መግለጫ ይሰጥበታል። ስለዚህ ዓለም ችግሮች ያሉበት ቦታ ትኩረት አድርጎ ሂማኒታሪያን ወርክስ ወይም ደግሞ ሰብአዊ ድጋፍ እንዲደረግ ግፊት ያደርጋል ማለት ነው። የተፈናቀሉ ሰዎች ሪሃብሊቴት እንዲሆኑ እንደገና መልሰው እንዲቋቋሙ የማድረግ ስራዎች እንዲሰሩ በአለም ላይ ተጽዕኖ የመፍጠር ስራዎችን መስራት ነው። ይሄ ተቋም ትልቁ ስራው ወክለው የሚሄዱ የአብያተ ክርስቲያናት አባላት ችግሩን ያስረዳሉ። በሪፖርት መልክ ከቀረበው በተጨማሪ ችግሩን ያስረዳሉ። ከዛ ሰብአዊ ድጋፍ እንዲደረግ ትኩረት እንዲሰጠው ለዓለም ማህበረሰብ ይሄ ተቋም መልእክት ያስተላልፋል ማለት ነው። ስለ ዓለም ሰላምና መፍትሄዎቹም የሚከተሉም ብለውናል። መቼ ችግር ብዙ አይነት ነው፣ ዘርፈ ብዙ ነው። የኑሮም ኢኮኖሚካል ችግርም ሊሆን ይችላል፣ የጦርነት ችግር ሊሆን ይችላል፣ የተፈጥሮ ችግር ሊሆን ይችላል፣ ሰው ሰራሽ ችግር ሊሆን ይችላል። ችግሮቹ እጅግ ብዙ ናቸው። ስለዚህ በእነዚህ ዙሪያ ላይ ውይይት ይደረጋል። እንዴት ነው ሰው ከችግር የሚወጣው? ባለማወቅ፣ በማወቅ ባለመማር እና በመማርም የሚመጡ ችግሮች አሉ እኮ። ባለመማር ብቻ አይደለም፣ በመማርም የሚመጡ ችግሮች አሉ። ለሰው በጣም መጥቆ ለሰው ማጥፊያ የሚሆኑ መሳሪያዎችን እኮ ይሰራል። ስለዚህ ይሄ ለዓለም ጠንቅ ነው፣ ለዓለም ስጋት ነው፣ ለዓለም ፈተና ነው፣ ለዓለም ችግር ነው። እንደገና ደግሞ አሁን ለምሳሌ ኮሮና ቫይረስ ይሄ ለዓለም ችግር ነው፣ ትልቅ ችግር ነው። ለኢኮኖሚውም ችግር ሆኖ ቀርቧል፣ ለቱሪዝሙም ችግር ሆኖ ቀርቧል፣ ለማህበራዊ ኑሮውም ችግር ሆኖ ቀርቧል፣ ለኢኮኖሚውም ቅድም እንዳልኩ ችግር ሆኖ ቀርቧል። ስለዚህ የዓለምን ግንኙነት ነው የወሰነው እና የሰው ልጅ ከሌላው ጋራ ሰርቫይቭ የሚያደርግበትን ገመድ ነው
የበጠሰው ማለት ይቻላል። ያው ሰው እንደገና መስመሩን ያስተካከለ ወደ ቀድሞው ማህበራዊ ትስስር ይመለሳል እንጂ ቀጥታ ይሄ ኮሮና ቫይረስ አሁንም ገና ፍጻሜ አላገኘም። ቢያንስ ቢያንስ እንዴት ከችግር ነው ጣየሚለውን በበሽታ ደረጃ ሲመጣ፣ በኢኮኖሚም ደረጃ ሲመጣ፣ በሶሻል ደረጃም ሲመጣ፣ በሃይማኖታም ደረጃ ሲመጣ፣ በፖለቲካል ደረጃም ሲመጣ እና ችግሮቹ ተቀላል ተብለው ሲነገሩ ፖለቲካሊም ማህበራዊም እና ኢኮኖሚያዊም ይሆናሉ ማለት ነው። በጦርነት የሚፈናቀሉ ይኖራሉ ከቀያቸው በተፈጥሮ ድርቅ ይኖራል፣ ጎርፍ ይኖራል፣ የመሳሰሉት ችግሮች አሉ። ለነዚህ ሰብአዊ እርዳታ ማድረግ በኢትዮጵያ ወቅታዊ ጉዳይ ላይም በተነሳው አጀንዳ የዓለም አብያተ ክርስቲያናት ጉባኤ የችግሩን መነሻ ምክንያት ከመሰረቱ በመመርመር እንደተወያየበት ብፁዕ አቡነ አረጋዊ ዶክተር ነግረውናል። እንግዲህ ሰፊ ነው ውይይቱ፣ ይሄ በሌላ ጊዜ ሪፖርት የሚደረግ ነው። የሆነ ሆኖ ትልቁ በወቅታዊ ጉዳይ ላይ ከተወያየ በኋላ የሰጠው የአቋም መግለጫ ሂማኒታሪያን ወርክስ እንዲሆኑ ሰብአዊ ድጋፍ እንዲደረግ፣ ይሄ የሚደረገው ደግሞ በሁሉም ቦታ ነው። በሁሉም ቦታ ችግሮች በደረሱበት ቦታ ሁሉ ሰብአዊ ድጋፍ እንዲደረግ። ምክንያቱም የሃይማኖት ተቋም ነው ይሄ። የሃይማኖት ተቋም ስለሆነ ሌላ ውስጥ ሊገባ አይችልም። ግን ችግሩ በደረሰበት ቦታ ሁሉ ሰብአዊ ድጋፍ እንዲደረግ ለዓለም ድምጽን ማሰማት ነው። ስለዚህ ኢትዮጵያም ሀገራችን ብዙ የተፈናቀሉ ወገኖች አሉ። በሁሉም ቦታ ችግሮች በደረሱበት ቦታ ሁሉ ሰብአዊ ድጋፍ ያስፈልጋቸዋል የሚለውን ድምጽ ነው ያሰማነው። ህዳር 12 2014 ዓ.ም ቅዳሴ ቤቱ የተከበረው በጉራጌ ሀገረ ስብከት የኩበና ቅዱስ ሚካኤል ህንጻ ቤተክርስቲያን ተባርኮ ቅዳሴ ቤቱ ተከበረ። መምህር ኃይሉ በላይ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት በእዣ ወረዳ ቤተ ክህነት የሚገኘው የኩበና ደብረ ምሕረት ቅዱስ ሚካኤል ህንጻ ቤተክርስቲያን የቀድሞ የሀገረ ስብከቱ ሊቀ ጳጳስ በነበሩትና ረፍተ ዘመን በገታቸው በብፁዕ አቡነ መልከጼዴቅ ካልዕ ህዳር 12 ቀን 1992 ዓ.ም የመሰረት ድንጋዩ የተቀመጠ ቢሆንም በወቅቱ በቅርብ የነበሩ አብያተ ክርስቲያናት ይታነጹ ስለነበርና በተለያዩ ምክንያቶች የግንባታው ጅማሬ በ2002 ዓ.ም ሊሆን ችሏል። ከዚያም ላለፉት 12 ዓመታት በከባቢው አማኞችና በተለያዩ ሀገራት ያሉ ምዕመናንና በጎ አድራጊ ሰዎች ታንጾ ህዳር 12 ቀን 2014 ዓ.ም በብፁዕ አቡነ መልከጼዴቅ ሳልሳይ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ መልካም ፈቃድ በላኳቸው አባቶች ጉራጌ ቤተክርስቲያኑ እንደ ስርዓቱ ተፈጽሟል። በበዓሉ ላይ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሰባት ሳህሉ ተሰማ፣ የሀገረ ስብከቱና የወረዳ ቤተ ክህነቱ የስራ ኃላፊዎች፣ ከአዲስ አበባ የመጡ የክፍለ ከተማ ቤተ ክህነትና የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ሰንበት ተማሪዎችና የከባቢውና ከተለያዩ ቦታ የመጡ ኦርቶዶክሳውያን ምዕመናንና ምዕመናት ተገኝተዋል። የቅዳሴ ቤቱ በዓል ከህዳር ሚካኤል ጋር በአንድነት የተከበረ ሲሆን የሌሊቱ ስርዓተ ማኅሌትም ልብን በመንፈሳዊ ደስታ የሚያሞቅ ነበር። በጠዋቱ መርሃ ግብር ላይ ከዑደቱ በኋላ ለበዓሉ የሚስማማውን የምስጋና ከአዲስ አበባ ድረስ በመጡ ሊቃውንት ያሬዳዊ ዝማሬ የቀረበ ሲሆን ቀጥሎም በአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ቤተክርስቲያን የአቋቋም ጉባኤ ቤት ደቀ መዛሙርት፣ የሰንበት ተማሪዎች መዘምራን በተከታታይ የምስጋና መስዋዕት አቅርበዋል። በዓሉን አስመልክቶም በጉራጌኛ ቋንቋ ትምህርተ ወንጌል በመላከ ሰላም ካሱ መኮንን የሀገረ ስብከቱ ቁጥጥር ዋና ክፍል ኃላፊ ተሰጥቷል። በመጽሐፍ ቅዱስ ጉይታንዳ ዝካዮ አረንቃነረ ምካሩ ይብንደ ኤንመና እንዝርመና ሽንመና በዘበርንም በዝመደሩ
የህንጻ ሰሪ ኮሚቴው ተቀላላ ሪፖርት በኮሚቴው ዋና ጻፊ በአቶ በቀለ አዝማች አማካኝነት የቀረበ ሲሆን በዋናነት የቤተክርስቲያኑ ታሪካዊ ዳራና በህንጻው ላይ የአካባቢው ምናን ተሳትፎ እንዲሁም የነበሩ ተግዳሮቶችና የተገኙ መልካም አጋጣሚዎችን የተብራራበት ሪፖርትም ቀርቧል። በ1937 ዓመተ ምህረት የአካባቢው ጋሻ መሬት ባለቤት የነበሩት ክብርት ወይዘሮ ሰገዱት ገበየው ጎራ አማካኝነት የአካባቢው ታዋቂ ሰዎች እና አዝማች ክሳን ፏቴ፣ አቶ ገብረ ማርያም ቸርሳ፣ እነሻካሽር ወሽየ፣ እናቶ ቦንጌ፣ እናቶ ፍራሃብቴ መሳሰሉ አባቶችን በማስተባበር የሳር መቃኛው ቤት በመስራት የቅዱስ ሚካኤል ጽላትን በማስገባት አካባቢው እንዲባረክና እንዲቀደስ ማድረጋቸው ታሪክ ይነግረናል። ህንጻ ቤተክርስቲያኑ በአጠቃላይ ከ15 ሚሊዮን ብር በላይ እንደፈጀ በሪፖርቱ የተገለጸ ሲሆን በዚህም በሁለንተናዊ መንገድ ትልቁን ድርሻ የተወጡና በነጻ የደብሩ አስተዳዳሪ በመሆን ያገለገሉ የሚገኙት መጋቢ ብሉይ ፈቃደ ሰላሴ ገብረ ማርያም ትልቁን ድርሻ እንደሚወስዱም ተገልጧል። የቤተክርስቲያኑ የከተማም ሆነ የገጠሩ ህንጻ ግንባታ አሰሪ ኮሚቴ በብልሁ ሰርቶ በሚያሰሩ ኮሚቴው የሥራ ሂደት ከሰይጣን ፈተና እንዲጠበቅ ተክቶ በሚጸልዩ ሐዋርያዊ ስነ ምግባር የታነጹ የዚህ ቤተክርስቲያን ልጅ የሆኑት ለብዙዎቻችን በእድሜ ታናሽ ወንድም በስልጣንና በምግባር ግን አባታችን የሆኑ መጋቢ ብሉይ ፈቃደ ሥላሴ ገብረ ማርያም ይዘን በእግዚአብሔር ቸርነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን በመከባበር በመተባበር በማስተባበር ለዚህ ደማቅ ውጤት ብንደርስም ለእኛ ውጤታማነት መሆን የኮሚቴው ጀርባ አጥንት የሆኑት ለማመስገን ግን ሀቅ ያስገድደናል። ያለፉት ዓመታት በህንጻ ሰሪ ኮሚቴው መንገዶች ሁሉም አልጋ ባልጋ እንዳልነበሩና ትልቅ አስተዋጽኦ የነበራቸው አባቶችና ወንድሞችም በህይወተ ስጋ መለየታቸውንም አውስተዋል። አቶ ተሰማ አዝማች ክሳ የኮሚቴው የአይን ብሌን የነበሩ ክረምትና በጋ ፀሐይና ዝናብ ሳይገድባቸው የሙዳይ ሳጥን አሰባሳቢ ኮሚቴ ሰብሳቢነት፣ አስተባባሪነት፣ የግንባታ ዕቃ ግዥነት፣ አስጫኝና ላኪነት፣ የፍልሰታ ማስቀደሻ ገንዘብ በመሰብሰብ ንዋየ ቅድሳትን ያሟሉ የነበሩ የአይናችን ብሌንም ነበሩ። በሪፖርቱ መገባደጃም ለሀገር ስብከቱ የሚፈለጉ ጉዳዮች እንዲፈጸምላቸው ጥያቄም አቅርበዋል። በዚህ በከበረ ስፍራ በእግዚአብሔር ቸርነት በአባትነታቸው ጸሎት በእናንተም ጸሎት የታነጸው ህንፃ ቤተ ክርስቲያን አንድ ቅዱስ ቤተ ክርስቲያን ማሟላት ከሚገባቸው ዘርፎች በአብዛኛው የተገነቡና ጥቂቶችን በቅርብ የሚማሉ በመሆናቸው የመላው የአጥቢያው ህዝብ ክርስቲያን ጥያቄን በመሆኑ ቤተ ክርስቲያናችን የካቴድራልነት እድገት እንዲሰጠው በብፁዕነታቸው መልካም ፈቃድ እንዲሆን በአክብሮት እንጠይቃለን። የደብሩ አስተዳዳሪም በበኩላቸው በአዲስ አበባ ሀገረ ስብከት ውስጥ የተለያዩ አድባራትን ማስተዳደራቸው ለህንፃው ግንባታና መሰል ጉዳዮች ትልቅ ጥቅም እንደነበረውም አብራርተዋል። ከ95 ዓመተ ምህረት ጀምሮ አዲስ አበባ ውስጥ አስተዳዳሪ መሆኔ ለዚያ ቤተ ክርስቲያን ጠቅሞኛል። እንደውም ጥሩ ልምድ ሆኖልኛል። እንድበረት አድርጎኛል። እንዳልተኛ አድርጎኛል። እንዳልሰንፍ አድርጎኛል። በመጨረሻም ከአዲስ አበባ እየተመላለሱ ለፍጻሜ ያበቁት የደብሩና በአዲስ አበባ በቅርቡ ወደ መካኒሳ ምዕራፍ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል የተዛወሩት ዋና አስተዳዳሪው መጋቢ ብሉይ ፈቃደ ሥላሴ ገብረ ማርያም በመንገዳቸው ለቤተ ክርስቲያን ክብር በመቆም ያገዙ የደገፉ ድርሻቸውን የተወጡ አካላትን አመስግነው በህንፃው ግንባታ ወቅት አስተዋጽኦአቸው ሰፊ ለነበሩ ከብፁዕ የሀገረ ስብከቱ ሊቀ ጳጳስ ጀምሮ ለዋና ስራ አስኪያጁ ለተለያዩ አካላትም የእውቅና ሽልማትና የምስክር ወረቀት እንዲሁም የክብር ካባና መሰል የክብር ስጦታዎችን አበርክተዋል። የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ በዊሊሶ የሚገኘው የፈለገ ብርሃን ቅዱስ እግዚአብሔር አብና ቅድስት ኪዳነ ምሕረት ገዳም የአብነት ተማሪዎችና የካህናት ማሰልጠኛ ደቀ መዛሙርትን አበረታተዋል። ደቀ መዛሙርቱም ትምህርታቸውን በትኩረት እንደሚከታተሉ ተናግረዋል። መምህር ሰሎሞን መንግስቱ ተጨማሪ አለው። ወያደሰኪ ወድንግል መለይተ ወዳሴ መጠነ ይክላፎይ
አስተበጽበኪ ማርያም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ምዕራብ ሸዋ ሀገረ ስብከት በወሊሶ ከተማ የወሊሶ ፈለገብራን ቅዱስ እግዚአብሔር አብና ቅዱስ ኪዳነ ምሕረት ገዳም የሚገኘውን የካህናት ማሰልጠኛና የአብነት ትምህርት ቤት ብፁዕ አቡነ ሳይሮስ የደቡብ ምዕራብ ሸዋ የምስራቅ አፍሪካ የአህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊ ሊቀ ጳጳስና በኦሮሚያ የሃይማኖት ተቋማት ሰብሳቢ ቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤውስጣቴዎስ ዶክተር በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ከመምህራን ፋንታውን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ፣ ጋቤ ጥበባት ደምስ መርሻ የደቡብ ምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ በተገኙበት ደቀ መዛሙርቱ ጠንክረው ትምህርታቸውን እንዲማሩ አበረታቱ። ብፁዕ አቡነ ሳይሮስ፣ ብፁዕ አቡነ ኤውስጣቴዎስ ዶክተር እንዲሁም ሊቀ መምህራን ፋንታውን ሙጬ መጋቤ ጥበባት ደምስ መርሻ ወሊሶ ፈለገብራን ቅዱስ እግዚአብሔር አብና ቅዱስ ኪዳነ ምሕረት ገዳም የሚገኙትን የአብነት ትምህርት ደቀ መዛሙርትንና የካህናት ማሰልጠኛ አሰልጣኝ ደቀ መዛሙርትን በመካከላቸው በመገኘት በማበረታታትና ደቀ መዛሙርቱንም የተማሩትን ምን ያህል ግንዛቤ እንደጨበጡ ጠይቀዋል፣ አስተምረዋል፣ አባታዊ ምክረም ሰጥተዋል። ወሊሶ ፈለገ ብርሃን ቅዱስ እግዚአብሔርና ቅዱስ ኪዳነ ምሕረት ገዳም ነው የሚባለው። ይሄ ቦታ የካህናት የአብነት ትምህርትና የካህናት ማሰልጠኛ ነው። ገዳም ነው። የካህናት ማሰልጠኛና የአብነት ትምህርት ቤት ቦታ ነው። ስለዚህ በዚህ መሰረት አብነት ትምህርት ቤቱ እየተካሄደ ነው ያለው። እንደገና ደግሞ አሰልጣኞች አሉ የሚሰለጥኑ፣ ካርሶ የካህናት ማሰልጠኛም ጭምር ነው። ሰላም ለኪ እንዘን ሰግ ነብለኪ ማርያም ምነ ናስተበቋኪ ኢየሱስ በይስ ኢየሱስ ክርስቶስ ቃል ዘተሰባ ወደረ ላይ ወሬ ነሰባቱ ከመስባታል ወይ ሰውነሳረ ነሳል ለነቅድስት ሳታቋርጡ ጨዋታ ሳታልላችሁ ሁሉ ጊዜ እዚህ እየመጣችሁ እየተገኛችሁ ተማሩ፣ በርቱ። እናንተም ልጆች በርቱና ተማሩ። መምህሩም ይኸው ያስተምራሉ። እግዚአብሔር እድሜ ይስጣቸውና ጸሎት ዳዊት መርገም መልካ መልክ መማር ማለት ለጸሎት ይጠቅማል፣ ከእግዚአብሔር ጋር ለመገናኘት ማለት ነው እና ሰይጣንን ደግሞ ድል ለመንሳት ትልቁ ጸሎት ዳዊትና ውዳሴ ማርያም ነው እና ይህንን ካወቃችሁ እናንተ ሰይጣንን ድል ትነሱታላችሁ ማለት ነው። ሌላ ነገር የለም መሳሪያ። ዳዊት የደገመ ሰው ሰይጣን አይቀርበውም፣ ውዳሴ ማርያምን የጸለየ ሰው ሰይጣን አይቀርበውም። ይሄ እናቶች፣ እንደዚሁም ደግሞ አሁን ወጣቶቹ እናንተ የተማራችሁት አንደኛ ሰይጣንን ድል ትነሱበታላችሁ፣ ሁለተኛ እግዚአብሔርን ታመሰግኑበታላችሁ። ያው በዜማ የሚማሩ ደግሞ ወንዶቹ የተለያየ ዜማ ሰዓታትም ቅዳሴም የተለያዩ ተምረዋል። እነሱ ካህናት ዲያቆናት ሆነው መሪጌቶች ሆነው እግዚአብሔርን ያገለግላሉ። ዕድሜ ሰጥቶ ያቆይልን ይጠብቅልን፣ እናንተንም ያሳድጋችሁ፣ ለትልቅ ክብር ያብቃችሁ። ይህንንም ገዳም ደግሞ ለትልቅ ክብር በቅቶ በእውነት ትልቅ ህንፃ ቤተ ክርስቲያን ተሰርቶ ደግሞ ሁላችንም መተን እግዚአብሔርን ለማመስገን ያብቃን። ጋቢ አላፍ ጸጋዬ የሚባሉት በጎ ሰው ቤተ ክርስቲያን ሰው የቤተ ክርስቲያን ልጅ ባለ ሀብት ለስድስት ወር የሚሆን ቀለብና ለመሳሰሉት ነገሮች ችለውን ለስድስት ወር አሁን ሁለተኛ ወራችን ነው አሁን እየተማሩ ነው ያሉት። እንግዲህ ይሄ ቦታ ያው ካህናትና ዲያቆናት የሚሰለጥኑበት እና አብነት ትምህርት ቤት የሚማሩበት ህጻናት ደግሞ ፊደል የሚቆጥሩበት ቦታ ነው፣ ገዳም ነው። በዚህ መሰረት ነው አሁን እዚህ እየተከናወነ ያለው። ዛሬ በቋንቋ ባለማስተማራችን ነው ምእመናን እየጠፉብን ያለው እና በቋንቋ የሚያስተምሩ ልጆችን በተለይም በአማርኛም በኦሮምኛ የሚያስተምሩ የቤተ ክርስቲያን ልጆችን ማግኘት ነገ ለቤተ ክርስቲያን ተስፋ ስለሆነ ብፁዕ አባታችንን እጅግ አድርጌ አመሰግናለሁ። በተለይም ምእመናንን አስተባብሮ ለዚህ ማብቃት ማለት ነው። አንደኛው ራሳችሁ የቤተ ክርስቲያናችሁን መሰረታዊ
ትምርት ትይዛላችሁ በትምርት ደረጃ ማለት ነው የሰባቱ ምስጢራትን ማንፈጠራችሁ አምስቱን አይማደ ምስጢር የሚባሉትን መሰረታዊ የሆኑ የቤተክርስቲያን ትምርቶቹን መጨበጥ መጀመረ ከዛ በኋላ እናንተ ጸንታችሁ ከቆማችሁ በኋላ ሁለተኛው ክፍል መሆን ያለበት እናንተ ከሌላው የሚለያችሁን በግልጽ ቋንቋ ቅዱሳት መጻሕፍትን ትውፊትን መሰረት አድርጋችሁ ማወቅ ስለዚህ አንደኛ የመጀመሪያው ምረዳችሁ ምንድነው እናንተ እንዳትወድቁ ይረዳችኋል ስልጣና ያው ያስፈልጋል አንደኛ ታውቁበታላችሁ ለራሳችሁ ሃይማኖታችሁን ታውቁበታላችሁ ከመናፍቃን ራሳችሁን ተጠብቃላችሁ እግዚአብሔርን አንድነቱን ሶስትነቱን ስለተለዩበታላችሁ ታውቁበታላችሁ እና ያንን ለማምለክ ያመቻችኋል ማለት ነው ሙሉ ሰው ትሆናላችሁ ማለት ነው ሌላው በዙሪያችሁ ያሉት ሌሎች የሚያታልሉ ካሉ ከመናፍቃን ከሌሎችም ሰዎች ራሳችሁን ለመጠበቅ ያስችላችኋል ትጥቅ ነው ማለት ነው ይሄ መንፈሳዊ ትጥቅ ስለሆነ ይሄ መንፈሳዊ ትጥቅ ጠላቶቻችሁን ለማሸነፍ መልስ ለመስጠት ሃይማኖታችሁን ለማስተማር ያስችላችኋልና ሙሉ ሰው ትሆናላችሁ ማለት ነው በመጨረሻም በሁለቱ ብፁዓን አበው ሊቃነ ጳጳሳት አባታዊ ምክር ለሰልጣኝ ደቀ መዛሙርትና ለአብነት ተማሪ ከተሰጠ በኋላ በብራኬ ተጠናቋል። በመጨረሻም ዜና አረፍት በደብረ ገሊላ ቅዱስ አማኑኤል ካቴድራል ለብዙ ዘመናት ሲያገለግሉ የኖሩት ርዕሰ ደብር ዘርዓ ዳዊት ነጋሽ ባደረባቸውም ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን መምህርት ኑኃሚን ዋቅጅራ እንደሚከተለው ዳሰዋለች። ርዕሰ ደብር ዘርዓ ዳዊት ነጋሽ በወሎ ክፍለ ሀገር በዋጋ አውራጃ ልዩ ስሙ መረዋ አቲኑ ኪዳነ ምህረት በተባለ ቦታ ከአባታቸው ከአቶ ነጋሽ አለሙና ከእናታቸው ከወይዘሮ ድንቄ አስፌ በ1968 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት እንደደረሰ ወንድማቸው በሪሁን ነጋሽ ወደ አዲስ አበባ ይዟቸው በመምጣቱ ዘመናዊ ትምህርትን እስከ 10ኛ ክፍል ከተማሩ በኋላ ገና በለጋ እድሜያቸው የቤተክርስቲያን ትምህርት ልባቸውን ስለማረከ እንደገና ወደ ትውልድ አገራቸው በመመለስ ላስታ አጦላ ሚካኤል ከመርጌታ አበባው ተገኝ ከቃል ትምርት እስከ ግብረ ዲቁና ተምረው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ከሆኑት ከብፁዕ አቡነ ቄርሎስ ማዕረገ ዲቁናን ተቀብለዋል። በመቀጠልም ወደ መሃጎ ቅድስት ማርያም በመሄድ ከታላቁ ሊቅ ከመምህር ተስፋው ኤልሳ ምዕራፍ ጾመ ድጓና ድጓን ከዘለቁ በኋላ ወደ አድል ገድለ አቡነ ሳሙኤል በመሄድ ከመምህር ሳሙኤል አወቀ የሰምና የወርቅ መንገድን ከነአገባቡ በሚገባ ለብዙ ጊዜያት በመቆየት አጠናቀዋል። ከዚህ በኋላም ወደ ኮምቦልቻ ቅዱስ ገብርኤል ቤተክርስቲያን በመሄድ ከመምህር ቃለ ጽድቅ ገላው የአቋቋም ትምህርት ተምረው አጠናቀዋል። በድጋሚ የአቋቋም ትምህርትን በጎንደር ከተማ ደብረ ምጥማቅ ቅድስት ማርያም ከመምህር ፍሬ ስብሐት ከነ የተባሉ ተምረው በማጠናቀቅ ተመልሰው በሰሜን ወሎ ክፍለ ሀገር በመቄት ወረዳ ገረገራ ቅዱስ ጊዮርጊስ ቤተክርስቲያን በመሄድ ከመምህር ጸዳሉ ገላው ድጓውን ከልሰው ከዘለቁ በኋላ በጎንደር ክፍለ ሀገር በላይ ጋይንት ወረዳ መሸለሚያ በመሄድ ከመምህር ጽኡመ ልሳን ለሶስተኛ ጊዜ ድጓን ከነ ይትባሉ አጠናቀው በዚያው ወደ ቅድስት ቤተልሔም በመውረድ ከታላቁ ሊቅ ከሊቀ ምሁራን ሙሉ ገላው በድጓ መምህርነት ተመርቀዋል። በመቀጠልም ከመምህር ክነፈ ርግብ ገብረ ሚካኤል ዝማሬና መዋስዕትን በመማር ወደ ዙር አባ ጽራ አርያም አቡነ አረጋዊ ገዳም በመሄድ ከመላከ አርያም ጓንጉል መ
መኮንን በዝማሬ መዋስት መምህርነት ተመርቀዋል። ርዕሰ ደብር ዘራ ዳዊት ነጋሽ ወደ አዲስ አበባ በመምጣት በዝማሬ መዋስት መምህርነት ወደ ደብረ ገሊላ ቅዱስ አማኑኤል ካቴድራል ተመድበው በቅንነትና በታማኝነት ሲያገለግሉ ቆይተዋል። ርዕሰ ደብር ዘራ ዳዊት ነጋሽ ለትምህርት ካላቸው ፍቅር የተነሳ አቋርጠውት የነበረውን የዘመናዊ ትምህርት በመቀጠል በአዲስ አበባ ተግባር እድ ቴክኒክና ሙያ ትምህርት ቤት በአይቲ የሙያ ዘርፍ በዲፕሎማ ተመርቀዋል። እንዲሁም በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በነገረ መለኮት ትምህርት በከፍተኛ ደረጃ በዲፕሎማ ተመርቀዋል። ርዕሰ ደብር ዘራ ዳዊት ነጋሽ ከአገልግሎት እና ከትምህርት የተረፋቸውን ጊዜ በማመቻቸት ደከመኝ ሰለቸኝ ሳይሉ ለቤተ ክርስቲያን ተተኪ የሚሆኑ ደቀ መዛሙርትን እያፈሩ ይገኙ ነበር። እንዲሁም በደብረ ገሊላ እግዚአብሔር ምስሌነ ሰንበት ትምህርት ቤት ወጣቶችን ወረብ በማስጠናት የአብነት ትምህርትን በማስተማርና ወንድማዊ ምክርን በማስተላለፍ የበኩላቸውን አስተዋጽኦ ሲያደርጉ የቆዩ ታላቅ አባት ነበሩ። ርዕሰ ደብር ዘራ ዳዊት ነጋሽ በ2010 ዓመተ ምህረት በስርዓተ ተክሊል ከወይዘሮ ኤልሳቤጥ ብርሃነህይወት ጋር ጋብቻ በመፈጸም በመልካም ትዳር በፍቅርና በመተሳሰብ እየኖሩ አንድ ወንድ ልጅንም አፍርተዋል። ርዕሰ ደብር ዘራ ዳዊት ነጋሽ ከቅርብ ጊዜ ወዲህ ባደረባቸው ህመም ምክንያት በቅዱስ ጳውሎስ ሆስፒታል በሕክምና ሲረዱ ቆይተው ህዳር 10 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸው ለረዥም ዓመታት ባገለገሉበት በደብረ ገሊላ ቅዱስ አማኑኤል ካቴድራል የሥራ ባልደረቦቻቸው፣ ሊቃውንተ ቤተ ክርስቲያን፣ የደብሩ ካህናትና ዲያቆናት፣ የሰንበት ትምህርት ቤት አባላት በያሬዳዊ ዜማ በማጀብ ወዳጅ ዘመዶቻቸው በተገኙበት ህዳር 11 2014 ዓመተ ምህረት ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርዕሰ ደብር ዘራ ዳዊት ነጋሽ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻችንና ለቤተሰቦቻቸው እንዲሁም ለስራ ባልደረቦቻቸው መጽናናትን ይመኛል። ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።